ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላልና ጣፋጭ የሆነ ቀዝቃዛ ሰላጣ ነው እንግዲህ ታውቃላችሁ ከሀገር ውጪ ያለን ሰዎች ብዙውን አካባቢ ሙቀት አለ እና ለዛ ሙቀት እንግዲህ በጣም አስፈላጊ ነው ያሰብኩትን ቀዝቃዛ ሰላጣ ይዤላችሁ መጥቻለሁ እንዴት ነው የሚሰራው እኔ ኩሽና የሚለውን ነገር አብረን እናያለን አብራችሁኝ ነው ለምሰራው ቀዝቃዛ ሰላጣ የሚያስፈልገኝ ግብአት ድንች ካሮት ቀይስር እሸት አተር እሸት ነጭ ሽንኩርት ቃሪያ እንቁላል ዲል ማዮኔዝ ቁንዶ በርበሬ እና ጨው ናቸው ወደ ስራችን ስንሄድ እንግዲህ መጀመሪያ የማደርገው ማዮኔዝ እዚህ ጋር አለ ማዮኔዜን ነው የምቀመመው ለዛም ደግሞ እዚህ ጋር ያዘጋጀሁት እሸት ነጭ ሽንኩርት አለኝ እሱን እንደዚህ ከትፋለሁ ዛም ማዮኔዝ ላይ እንደዚህ ጨምራለሁ እዛ ቃሪያዬንም ዛም ትንሽ ቁንዶ በርበሬ እንጨምራለን እንዳስፈላጊነቱ እንደምትፈልጉት ያክል ከዛም እንለውሳለን ጨው አለው የራሱ የማዮኔዝ ስለዚህ ጨው እንጨምርበትም አስፈላጊ ከሆነ አትክልቶች ላይ ጨውን እንጨምራለን ትንሽ እንዳስፈላጊነቱ እሱንም ይያየን ማዮኔዛችንን